ሰላም በዚህ ደግሞ የምናየው እንግዲህ ሪኮግናይዚንግ ነን አርጊመንታቲቭ ፓሴጅ የሚለው ይሆናል። አርጊመንታቲቭ ፓሴጅ ያልሆኑት ምን አይነት ፓሴጆች ናቸው የሚለውን የምናይ ይሆናል። እያንዳንዱን እናያለን። Having seen what arguments are and how we recognize them, we will now focus on what arguments are and not and how we recognize them. Yes? ስለዚህ and non argumentative passage are passages ናቸው። they are passages which lack inferential claim። እንግዲህ እነዚህ ምንድነው inferential claim የላቸውም። non argumentative passage የምንላቸው የሆነ ነገር የሚጠቁም እንትን የላቸውም፣ inferential claim የላቸውም። So this includes simple non-inferential passage። እነዚህ ደግሞ non-inferential passageዎች expository passageዎች፣ illustrationዎች፣ ማብራሪያዎች፣ ኤክስፕላኔሽኖች፣ ኮንዲሽናል ስቴትመንቶች እነዚህ ነን አርጊመንታቲቭ ፓሴጆች ናቸው ማለት ነው። ፓሴጅስ ዛት ላክ ኢንፈረንሻል ክሌም እነዚህ ፓሴጆች ላክ ኢንፈረንሻል ክሌም ሜይ ቢ ዋት ስቴትመንትስ ናቸው by which could be what premises conclusion or both ሊሆን ይችላሉ። እነዚህ ፕሪሚስ ሊሆን ይችላሉ፣ ኮንክሉዥን ሊሆን ይችላሉ፣ ወይም both ሊሆን ይችላሉ። what is missed is what claims that a reasoning process is being made ነው። እንግዲህ ሪዝኒንግ ፕሮሰስ ሪዝን ሲያደርጉ ነው ችግራቸው ይዘን ላክ የሚያደርጉት ወይም ሚስ የሚያደርጉት የሪዝን ማድረግ ወይም የፕሩቭ የማድረግ ሁኔታ ነው። ፕሩቭ አያደርጉም። እንዲሁ ደግሞ አንድ ነገር ወደ አንድ ነገር የሚጠቁም ምንም ኢንፈረንሻል ክሌም የላቸውም ማለት ነው። ሶ as we have discussed previously for a passage to be what argument እንግዲህ በፊት እንዳየነው አርጊመንት ለመባል it not only should contain a premise እና conclusion premise እና conclusion ብቻ መያዝ የለበትም። also inferential claim መያዝ አለበት ማለት ነው። or reasoning process ሊኖራቸው ይገባል ማለት ነው። so in these portions of our lesson we will discuss some of the most important form of non-argumentative passage። እንግዲህ በዚህ ሌሰን የምናይ ነን አርጊመንታቲቭ ፓሴጅ የምንላቸው እነሱ ይሆናል። ስለዚህ ሲምፕሊ ነን ኢንፈረንሻል ፓሴጅ እንላቸዋለን። እነዚህ ነን አርጊመንታቲቭ ፓሴጅ ነን ኢንፈረንሻል ክሌም በማለት እንጠራቸዋለን ማለት ነው። ሲምፕል ነን ኢንፈረንሻል ፓሴጅስ አር ዋት አንፕሮባቢሊስቲክ ፓሴጅ ናቸው። they are and ላክ የሚያደርጋቸው ምንድነው? ኢንፈረንሻል ክሌም ነው። they lack that anything is being proved እንግዲህ የሆነ ነገር የሚያብራራ ነገር የላቸውም። and all such passages contain statements that could be what premise or conclusion እነዚህ ደግሞ ምን ሊኖራቸው ይችላል? ፕሪሚስ ወይም ኮንክሉዥን ወይም ሁለቱም ሊኖራቸው ይችላል። but what is missing here what potential premise support a conclusion or that any potential conclusion is supported by premise ነው ወይም inferential claim የምንለው ማለት ነው። a claim that the potential premises support a conclusion and or that a potential conclusion supported by premise ነው። እንግዲህ ፕሪሚሱ ኮንክሉዥን ሳፖርት አያደርግም ወይም ኮንክሉዥን ደግሞ በፕሪሚሱ ሳፖርት የተደረገ አይደለም ማለት ነው። ሶ ፓሴጅስ ኦፍ ዚስ ሶርት ኢንክሉድ ዋርኒንግ ናቸው። እነዚህ ዋርኒንግ የምንላቸው ማስጠንቀቂያዎች፣ ፒስ ኦፍ አድቫይስ የምንላቸው ምክሮች፣ ስቴትመንት ኦፍ ቢሊፍስ የግል አስተያየቶች ወይም ኦፒኒየን የምንላቸው፣ ሉዝሊ አሶሺየትድ የሆኑ ስቴትመንቶች እንግዲህ በደንብ ያልተዛመዱ ስቴትመንቶች የምንላቸው ሪፖርቶች እነዚህ ምን ናቸው? ሲምፕል ነን ኢንፈረንሻል ፓሴጅ ናቸው እና ደግሞ ኢንፈረንሻል ክሌም የላቸውም። እነዚህ ኢንፈረንሻል ክሌም የላቸውም። ስለዚህ ነን አርጊመንት ናቸው ማለት ነው። አርጊመንት አይደሉም። ሶ ዋርኒንግ የሚለውን ስናይ ዋርኒንግ ማስጠንቀቂያ ነው። is a form of expression that is intended to put someone against danger or determinal situation አንድ ሰው የሆነ ነገር እንዳያደርግ ወይም ከሆነ ነገር መጠበቅ እንዳለበት ዋርኒንግ ነው፣ ማስጠንቀቂያ ነው። ስለዚህ ኤግዛምፕል እዚህ ጋር ስናይ አሁን whatever you promise to tell never confide political secrets to your wife ምንም ነገር ብትነግር እንኳን የፖለቲካ ሚስጥሮችን ለሚስትህ አትንገራት ይላል። in this passage አሁን no evidence is given to prove that the statement is true እንግዲህ አሁን እዚህ ዘንዳ ስቴትመንቱ ትሩ መሆኑን የሚያሳየን ነገር የለም። ስለዚህ ይሄ ምክንያቱም አሁን ለሚስቱ ፖለቲካ ያልሆኑ የፖለቲካ ሚስጥሮችን ቢነግራት ምን ችግር ሊመጣ እንደሚችል የሚነግር ነገር የለውም። ስለዚህ ፕሩቭ የተደረገ ነገር የለውም ማለት ነው። if there is no evidence given to the proof that the statement is not argument ስለዚህ የሚያብራራ ነገር ደግሞ ከሌለ ነን አርጊመንት ነው የምንለው ማለት ነው። ፒስ ኦፍ አድቫይስ የምንለው ደግሞ አለ። ፒስ ኦፍ አድቫይስ ማለት ምክሮች
is a form of expression that makes a recommendation about some future decisions or course of conduct ስለሆነ future ወይም course of conduct ምን አድቫይስ የሚሰጥ ነው ሪኮመንዴሽን ምክር የሚሰጥ ነው ኤግዛምፕል እዚህ ጋር after a class how I would suggest that you give careful consideration to the subject matter you have discussed ነው የሚለው ይህ አሁን እየመከረው ነው እዚህ ጋር አድቫይስ ይሰጠው ግን as warning there is no evidence እዚህ ጋር ኤቪደንስ የለም ምክንያቱም እዚህ ጋር ባያጠና ምን ሊመጣ እንደሚችል ምንም ፕሩቭ የሚያደርግ ነገር ስለሌለው it's not proving anything so due to if there is no anything which is proving ስለዚህ ምን እንለዋለን አርጊውመንት እንለዋለን አርጊውመንት አይደለም እንለዋለን ማለት ነው ሌላ ደግሞ እንግዲህ ስቴትመንትስ ኦር ቢሊፍስ ኦር ኦፒኒየን የምንላቸው ናቸው የግል አስተያየቶች እነዚህ statement or belief or opinion is an expression about someone's happen to believe or think about something ነው ይሁን ነገር ስለሆነ ነገር ማመን ቢሊቭ ማድረግ ወይም ቲንክ ማድረግ ነው ይሄ ደግሞ ሳብጀክቲቭ ነው ማለት የግል አስተያየት የምንላቸው ናቸው ስለዚህ we believe that our university must develop and produce outstanding students who will perform with great skills and fulfill the demand of our nation እንግዲህ ዩኒቨርሲቲያችን ምን ማድረግ አለበት ነው የሚለው አውትስታንዲንግ የሆኑ ተማሪዎችን ማፍራት አለበት ነው የሚለው እንግዲህ የሀገሪቱን ዲማንድ ለማሟላት ማለት ነው ስለዚህ እንግዲህ ከዚህ ፓሴጅ እንደምንመለከተው የግል አስተያየት ነው believe that ነው የሚለው believe that የግል አስተያየት ነው ስለዚህ this passage does not make any claim that the belief or opinions is proved supported by evidence እንግዲህ ኤቪደንስ የለውም እዚህ ጋር ለምንድን ነው አውትስታንዲንግ የሆነ ተማሪዎችን ማፍራት አገሪቱ ያስፈልጋል የሚለው ነገር እዚህ ጋር ፕሩቭ የሚያደርገው ነገር የለም ስለዚህ ይሄ ኖት አርጊውመንት እንለዋለን ማለት ነው ይሄ believe that ነው የግል አስተያየት ነው ስለዚህ ኢንዲቪጁዋል ደግሞ ቢሊፍስ ወይም ኦፒኒዮኖች ደግሞ ምን ሊሆን አይችሉም አርጊውመንት ሊሆኑ አይችሉም ማለት ነው ሌላ ደግሞ loosely associated statements may also be what something general subject but they lack a claim that one of them is proved by the others loosely associated የሆኑ እነዚህ በደንብ ያልተገናኙ ምኖች ሴንተንሶች ናቸው ማለት ነው አንዱ ካንዱ ጋር ቁርኝት የሌላቸው ማለት ነው ለምሳሌ the not honor means of words ይህን ስታነቡት ምንድነው አንዱ ካንዱ ጋር ያለ ኢንፎርሜሽን ክሌም ፕሩቭ የሚያደርጉት ነገር የለም የሚገናኝ አይደለም ስለዚህ because of this no claim that any of these statements prove evidence or reason for believing another there is no argument እንግዲህ እዚህ ዘንዳ loosely associated ናቸው ሴንቴንሶች በደንብ የተያያዙ አይደሉም ስለዚህ አንዱ ለአንዱን ፕሩቭ ለማድረግ አይጥርም ስለዚህ ኖን አርጊውመንት እንላቸዋለን ማለት ነው ሌላ ደግሞ ሪፖርት ምንላቸው እነዚህ ማስታወቂያዎች ሪፖርት ምንላቸው ሪፖርት consists of a group of statements that convey information about some topic or event ስለ ሆነ ቶፒክ or event ነው የሆነ ኮንቫይ የሚያደርገው ኢንፎርሜሽን የሚሰጠን እና ይሄኛው the great rains dam of Ethiopia has opened an employment opportunity for thousands of Ethiopians እንግዲህ በሺዎች የሚቆጠሩ ኢትዮጵያውያኖች እንግዲህ የአባይ ግድብ እንግዲህ ስራ ፈጥሯል ነው የሚለው in a completion እንዲያውም ሲጨርስ 30,000 Ethiopians are expected to be hired እንግዲህ 30,000 የሚሆን የሚጠጉ የኢትዮጵያ ፕሮፌሽናሎች ማለት ኢትዮጵያውያኖች ወደ ስራው ይቀጠራሉ ነው የሚል ይሄውን ምንድነው ፕሩቭ ለማድረግ አይጥርም this statement could serve as a premise of an argument ነው so but because the authors make no claim that support or imply anything there is no argument እንግዲህ ዘንዳውን እንድናምን ማለት ምክንያቱ
እዚህ ዘንድ አሁን እንግዲህ አባይ ግድብ ወደ 30 ሺህ የሚጠጉ ወደ በሺዎች የሚቆጠሩ ሰራተኞች የኢትዮጵያውያንን ወደ ስራው አስገብተዋል። እንዲሁም ደግሞ ሲያልቅ ደግሞ ወደ 30 ሺህ የሚጠጉ ኢትዮጵያውያን ይቀጠራሉ ተብሎ ይታሰባል። ይህ አሁን ምንድነው አንዱን ፕሩቭ ለማድረግ የሚጥረው ነገር የለም። ጀስት ሪፖርት ነው። ምንም ፕሩቭ ለማድረግ የሚጥረው ነገር የለም። ኢንፈረንሻል የሆነ ኮኔክሽን የላቸውም። ፕሪሚስ እና ኮንክሉዥን ላይ ኢንፈረንሻል ኮኔክሽን የላቸውም። ስለዚህ ይሄ ነን አርጊመንት እንላቸዋለን ማለት ነው። ዘንድ ደግሞ ዋን መስት ቢ ዋት ኬርፉል ስሩ ሪፖርት አባውት አርጊመንት። እንግዲህ እዚህም መጠንቀቅ አለብን ነው የሚለው። አርጊመንቶች ብዙ ጊዜ ሪፖርቶች ብዙ ጊዜ ምንድነው አርጊመንት ይመስሉናል ይመስላሉ የሚመስሉበት ጊዜ አለ። ስለዚህ መጠንቀቅ አለባችሁ ነው የሚለው። ለምሳሌ ይህን ስናየው the air force faces a serious shortage of experienced pilots in the year ahead because reported overseas tours and allures of high-paid jobbing with commercial airlines are winning out over lucrative bonuses to stay in serve, say the prominent Air Force official. እንግዲህ ዘንድ አሁን ጸሐፊው ራሱ ያለ የአየር ኃይሉ ኦፊሻል ፕሮሚነንት እንዳለው ነው ያለ። ስለዚህ ሌላ ሰው ነው ፕሩፍ ያደርገዋል፣ የሌላ ሰው ማለት ነው። ስለዚህ ያውን የኢትዮጵያ አየር ኃይል ምን እያደረገ ነው የሚለው ኤክስፒሪየንስ የሆኑ ልምድ ያላቸው የፓይለቶች ምን ሾርቴጅ እያጋጠመው እጥረት እያጋጠመው። ምክንያቱም ሌሎቹ ውጭ ሀገራት በጣም በደንብ ስለሚከፍሏቸው ቦነስ ስለሚሰጧቸው ወደ እዛ እየሄዱ ስለዚህ ኤክስፒሪየንስ ያለው ምን ፓይለት እጥረት እያጋጠመ ነው የሚለው። ስለዚህ ይህንን ስናይ አሁን ደግሞ የተናገረው በሌላ ሰው ነው ሳይ ነው ያለው። ሌላ ሰው ነው ከሌላ ሰው ነው ኢንፎርሜሽን የወሰደው። ከዛ ይሄን ላይ ምንም ፕሩቭ ለማድረግ የሚጥረው ነገር አሁን የለማ። properly speaking the passage is not argument አይደለም because the authors of the passage do not claim that anything is supported by evidence። ምንም ኤቪደንስ የለውም እዚህ ጋር ማረጋገጫ ወይም የሆነ ነገር እንደሚከተል የሚነው ነገር የለም። rather the author what reports the claim by the air force official that something is supported by evidence። እንግዲህ ከዛ ይልቅ ምንድነው ያለው ይሄ ሰውዬ በኤር ፎርስ ኦፊሻሉ የተባለውን ነገር ነው እዚህ ጋር ለማለት የሞከረው። if the passage are interpreted as containing argument it must be what made clear about the argument is not the author but one made by someone about who the author is reporting ነው። እንግዲህ የሌላን ሰው እንትን ነው እዚህ ጋር ሪፖርት ያደርግ። ስለዚህ ይህ ምን ሊሆን አይችልም አርጊመንት ሊባል አይችልም። it's not an argument ነው የሚለው። እዚህ ጋርም ስንሄድ ደግሞ ኤክስፖዚቶሪ ፓሴጅ ምንለው ኤክስፕላኔሽን ምንላቸው ነገሮች ናቸው። እዚህ ኤክስፖዚቶሪ is a passage is a kind of discourse that begins with the topic sentence followed by one or more sentence that develop the topic sentence። እንግዲህ ከቶፒክ ሴንቴንስ ይነሳል። ከዛ ምንድነው ከቶፒክ ሴንቴንስ ተነስቶ ኦብጀክቲቭ ምንድነው not to prove something ፕሩቭ ለማድረግ ሳይሆን ዘ ቶፒክ ሴንቴንስ ምን ይሆናል ዲቨሎፕ ለማድረግ ነው። ቶፒክ ሴንቴንስ ነው ዲቨሎፕ የሚያደርገው ማለት በቃ ኤክስፓንድ የሚያደርገው ማለት ነው። ኤክስፓንድ ዘ ኦንሊ ኤክስፓንድ ነው ኦር ኢላቦሬት የሚያደርገው። ስለዚህ አርጊመንት አንለውም ማለት ነው። ለምሳሌ እዚህ ጋር እንደምታየው there is what a stylish relation of artistic to mass audience in the sport especially in basketball. Each player develop a style of his own the swagger as he steps to the plate. The unique wind up pitcher has the clean swing and head driving hits. The premise quickness and the grace infield and outfield. The sense of surplus
power behind whatever is done የሚለው አሁን ይሄ እንደምታዩት ይሄኛው ነው የመጀመሪያውን ሰንተንስ ነው የመጀመሪያውን ቶፒክ ሴንቴንስ አለ እዚህ ጋር ይህን ቶፒክ ነው የሚያብራሩት አሁን እዚህ ዘንድ ኤክስፓንድ የሚያደርጉት ኢላቦሬት የሚያደርጉት እንጂ ፕሩቭ አያደርጉትም ስለዚህ ኢላቦሬት ወይም ኤክስፓንድ ማድረግ ብቻ ከሆነ ደግሞ የኤክስፖዚታሪ ፓሴጅ ምንድነው አርጊመንት ሊኖረው አይችልም እዚህ ጋር እንደምናየው አሁን ማብራሪያውን ስናይ in the passage the topic sentence is started first እንግዲህ ቶፒክ ሴንቴንስን ጀመረ ከዛ and remaining sentence merely got develop and flesh out ነው የሚያደርጉት ስትብይ በቃ ማብራራትና የሆነ ማብራራት ስለዛ ማብራራትና የሆነ flesh out ማድረግ and the passage is not what argument because lack of an inferential claim connection የላቸውም inferential claim የለውም however expository passage differ from simple non-inferential passage ለምን ሲኒሽ warning and piece of advice ምንላቸው ከነሱ ይለያል in that many them can also be argument መሆን ይችላሉ expository passage ላይ ምን argument የሚሆኑበት አጋጣሚ አለ እዚህ ጋር argument የሚሆኑበት አጋጣሚ አለ ማለት ነው ስለዚህ if the purpose of the subsequent sentence in the passage is not only flesh out ማድረግ ብቻ ካልሆነ ወይ ቶፒክ ሴንቴንሱን ፍሌሽ አውት ብቻ ሳይሆን also prove ለማድረግ የሚጥሩ ከሆነ the passage argument ሊባል ይችላል expository ወይም ፓሴጅም ሊባል ይችላል ማለት ነው እዚህ ዘንድ አሁን እንደምታዩት ለምሳሌ the skin and the mucus ይላል the skin and the mucus members lining respiratory and digestive tract serves as a mechanical barrier to entry to microbes እንግዲህ ልክ እንደ ባሪር እንደ ሜካኒካል ባሪር ያገለግላል ነው ምኖች እንዳይገቡ እነዚህ ማይክሮቦች እንዳይገቡ ይላል oil glands secretion contains chemicals that weaken or kill bacteria on skin ሚላል the respiratory tracts in lined by cells that lump mucus and trumped parties up into the throat and where there can be swallowed the stomach has an acidic pH which inhibits the growth of many types of bacteria ይላል ስለዚህ አሁን ዘንድ ስታዩት ምንድነው ይሄኛው መጀመሪያውን ሴንቴንስ ምንድነው ፕሩቭ የሚያደርጋል ሞር ደግሞ ኢላቦሬት የሚያደርጋል ፍሌሽ አውት የሚያደርጋል ስለዚህ ሁለቱንም ይዟል እዚህ ጋር እንደምታዩት ስለዚህ እዚህ ፓሴጅ ስንመለከት in this passage the topic sentence is what state first topic sentence ይሄ አለ there is topic sentence here topic sentence አለ state first and the purpose of remaining sentence እነዚህ ምንድነው not only one to show how the skin and the mucus members serve እንዴት እንደሚያገለግሉ ብቻ ሳይሆን ምንድነው the barrier to microbes but also ምን ያደርጋሉ prove that they do so እንዴት እንደሚሰሩ ያብራራል እዚህ ጋር እንደምታዩት በደንብ ያብራራል ስለዚህ the passage can be taken as what both expository and expository passage እንደ አርጊውመንት እንወስደዋለን ማለት ነው እንደ ሁለቱም እንወስደዋለን ለምን ዘንድ አሁን የመጀመሪያው ፓሴጅ አለ እዚህ ዘንዳ ይሄ ያው ምንድነው ይሄ ቶፒክ ሴንቴንስ ነው ይሄንን ነው የሚያብራሩት በቃ በዚህ እንዴት እንደሚሰራ እንዴት እንደሚከላከል እና ደግሞ ኤግዛምፕል የሰጠ ላቦራቶሪ ያደረገ ሞር ምን ያደርገዋል ፍሌሽ አውት ያደርገዋል ማለት ነው ስለዚህ እንደ ሁለቱም እንደ ፓሴጅም እንደ ኤክስፖዚተሪ ፓሴጅም እንደ አርጊውመንትም ማገልገል ይችላል ለሚለው So, in deciding whether an expository passage should be interpreted as an argument, try to determine whether the purpose of a subsequent sentence in the passage is merely to develop the topic sentence or also to prove that it is true. In deciding whether an expository passage እንግዲህ ሌት የሚያደርገው ምንድነው ብለናል አርጊውመንት የሚሆንበት አጋጣሚ አለ ከሌሎች ሲምፕል ነን ኢንፈረንሻል ክሌሞች በተለየ ምንድነው አርጊውመንት የሚሆንበት አጋጣሚ አለ ኤክስፖዚቶሪ ፓሴጅ be attention so this should be interpreted as an argument እንደ argument interpret ሊሆን ይችላል try to determine whether the purpose of the subsequent sentence in the passage is merely to develop the topic sentence or also to prove that it is true እንግዲህ ዲቨሎፕ ለማድረግ ነው ቶፒክ ሴንቴንሱን ያሉ እነዛ ፓሴጆች ወይስ ምንድነው ፕሩቭ ለማድረግ ነው የሚለውን ነገር ማየት አለብን እና በዚህ ጊዜ ምንድነው አርጊውመንት ነው የምንለው ምንድነው
ኤክስፖዚታሪ ፓሴጅ አርጊመንት ነው የምንለው ምንድን ነው? try to determine whether the purpose of the subsequent sentence in the passage is merely to develop topic sentence develop ለማድረግም plus or also እናም ደግሞ ምን ለማድረግ prove ለማድረግ ከሆነ ነው ይሄ አርጊመንት ሊባል የሚችለው። in borderline case ask yourself whether the topic sentence makes a claim that everyone accepts or agree with እንግዲህ ዘንዳ ask yourself ነው የሚለው whether the topic sentence ምንለው makes a claim that everyone accept or agree with እንግዲህ ማንም አክሴፕት የሚያደርገው መሆኑን ቼክ ማድረግ አለባችሁ ነው የሚለው። ስለዚህ if it does the passage is probably what not argument. if it does the passage is probably what not an argument. In real life situation authors rarely try to prove something is true whenever already accepted. However, if the topic sentence makes a claim that many people do not accept or have never thought about, then the purpose of remaining sentence may be what? To be both what? To prove the topic sentence is true as well as to develop the sentence. Developing በማድረግ እንዲሁም ነው ፕሩቭ ለማድረግ ቶፒክ ሴንቴንሱን ፕሩቭ ለማድረግ እና ዲቨሎፕ ለማድረግ ይጠቅማል ነው የሚለው በዚህ ጊዜ። ምክንያቱም የሚታወቅን ነገር እዚህ ዘንዳ የሚለው አሁን ግልጽ ይሆንላችኋል ስለዚህ እዚህ ዘንዳ ቶፒክ ሴንቴንሱ ሜክስ ኤ ክሌም ዛት many people do not accept ብዙ ሰዎች አክሴፕት የማያደርጉት ከሆነ ያንን የሚያብራራውን ነገር ቶፒክ ሴንቴንሱን ብዙ ጊዜ የማይቀበሉት ከሆነ ያን የሚያብራራ ከሆነ ሌሎች የሚያብራሩ ከሆነ የምንለዋለን የሚለው ፕሩቭ ለማድረግም ሊሆን ይችላል እና ዲቨሎፕ ለማድረግም ይሆናል የሚለው ግን የሚታወቅን ላይ ዘንድ አሁን የሚታወቅ ላይ ኦልሬዲ አክሴፕት የምናደርገውን ነገር ያወቅነውን ነገር ከሆነ ፕሩቭ የሚያደርግ በቃ ብዙ ሰው የተቀበለው ሰው ከሆነ ይሄኛው ምን ሊሆን አይችልም ቶፒክ ሴንቴንስ ማለት አርጊመንት ሊሆን አይችልም ማለት ነው። so if this be so the passage is also an argument ነው። እንግዲህ የማይታወቅን ነገር ቶፒክ ሴንቴንሱን ብዙ ሰው ማያውቀው ማይቀበሉ አይነት ከሆነ እና ደግሞ ሌሎች ሴንቴንሶች ቶፒክ ሴንቴንሱን የሚያብራሩ ከሆኑ ምን ሊሆን ይችላል እነዚህ አርጊመንት ይሆናሉ። finally if even this procedure yields no definite answer, the only alternative is maybe what? To say that the passage is taken as an argument. No? Then first statement, the conclusion and the other are premise. የመጀመሪያው እንግዲህ ኮንክሉዥን ነው። ምክንያቱም ይሄ የመጀመሪያው ኮንክሉዥን ያለው ቶፒክ ሴንቴንሱ ኮንክሉዥን ይሆናል። ዛ አዘር ደግሞ ሌሎች ደግሞ የሚያብራሩት ደግሞ ይሆናሉ ፕሪሚስ እንላቸዋለን ማለት ነው። ይሄ ኮንክሉዥን እንለዋለን። ምክንያቱም መጀመሪያ ቶፒክ ሴንቴንስ ነው የሚኖር አዘ ቶፕ ላይ ከዛ ቶፒክ ሴንቴንስ ይኖራል። ከቶፒክ ሴንቴንሱ ነው ሌሎች የሚወጡት ቶፒክ ሴንቴንሱን ያብራራሉ ወይም ኤክስፓንድም ያደርጋሉ። ስለዚህ ቶፒክ ሴንቴንሱ አዘ ቶፕ ያለው ፈርስት ላይ ያለው ምንድነው ኮንክሉዥን ነው። ያ ሰከንድ ላይ ያሉት ደግሞ ቀሪዎች ደግሞ ምን ይሆናሉ ማለት ነው ፕሪሚስ ይሆናሉ ማለት ነው። ኢላስትሬሽን ምንላቸው ማብራሪያዎች ምንላቸው ኢላስትሬሽን is an expression involving one or more examples that intended to show what something mean or how it's done የሚለውን ነገር ሾው ለማድረግ ነው። show something ስለሆነ ነገር ለመግለጽ ለምሳሌ illustration are often confused with arguments because many illustration contain indicative words such as እነዚህ ኢንዲኬቲቭ ወርዶችን ብዙ ጊዜ ይዛሉ። ኢላስትሬሽን ምንላቸው እነዚህ ማብራሪያዎች ምን ይዛሉ ኮንፊውዥን ይፈጥራሉ ከምኖች ጋር ከአርጊመንቶች ጋር ለምን እነዚህ ኢላስትሬሽን ምንላቸው ምንድነው ኢንዲኬቲቭ ወርድ ይዛሉ ብዙ ጊዜ ዞስ ሚል ይዛሉ ብዙ ጊዜ ስለዚህ ብዙ ጊዜ ያደናግራሉ ማለት ነው። ስለዚህ ጥንቃቄ ማድረግ አለባቸው። ለምሳሌ chemical elements as well as compounds can be represented by molecular formulas. Chemical elements as well as compounds can be represented by molecular formulas. Thus oxygen is represented by oxygen, O2, water is H2O, is sodium chloride NaCl.
ስለዚህ አሁን ይሄ ምንድነው? ይሄ ፓሴጁ ምንድነው? ነን አርጊመንት ነው because it makes no claim that anything is being proven። ስለዚህ አሁን ዘንዳ የሚያብራራው ነገር የለም። ጀስት በቃ እዚህ ጋር ተናገረ፣ ሌላ ኤክስፓንድ ነው ያደረገው። ኬሚካል ኤሌመንት as well as compound can be represented by molecular formula። በሞለኪውላር ፎርሙላ ምን ይገለጻሉ? ዞስ አለና ኤግዛምፕል ነው። አሁን እነዚህ ቢሰጠው ኦክሲጅን እንደዚህ ይገለጻል፣ H2O እንደዚህ ይገለጻል፣ ሶዲየም እንደዚህ ይገለጻል። ይህ ምንድን ነው? የመጀመሪያውን ሴንቴንስ ምን እያደረገ አይደለም። ይህችኛዋን የቶፒክ ሴንቴንስ ወይም እንደ ኮንክሉዥን የምንጠቀመው አላብራራውም። ከዛ ይልቅ ምን ነው ዞስ እያለ ዝም ብሎ ሌሎችን ማብራራት የጀመረ። ስለዚህ ይህን እንደ አርጊመንት አንቆጥረውም። ኢትስ ኖት አርጊመንት ነው። ምንም ፕሩቭ የሚያደርገው ነገር nothing is proven። ምንም ያብራራው ነገር የለም። ሶ the word ዞስ የሚለው አሁን ኢንዲኬቲቭ ወርድ ነው። how something is done የሚለው namely how chemical elements compounds can be represented የሚለው ነው። እዚህ ዘንድ ዞስ ኢንዲኬት የሚያደርገው እንዴት ኦክሲጅን እንዴት ሪፕሬዘንት እናደርጋለን፣ ዋተር እንዴት ሪፕሬዘንት እናደርጋለን፣ ሶዲየም እንዴት ክሎራይድ እንዴት ሪፕሬዘንት እናደርጋለን የሚለው ነው ይሄ ዞስ የሚለው የሚገልጽ እንጂ ልክ እንደ ኢንዲኬተር ወርድ ሆኖ የገባ አይደለም ነው የሚለው። So however as expository passage many illustrations can be taken as argument። ልክ እንደ አርጊመንት የሚወሰድበት ሁኔታ አለ። such arguments are also called argument from example እንላቸዋለን። እንዲያውም ብዙ ጊዜ argument from example here are instance of one ናቸው። argument from example ለምሳሌ although most form of cancer if untreated can cause this። እንግዲህ ብዙ ካንሰሮች አንትሪት ከሆኑ ምን ኮዝ ዲስ ያደርጋሉ። ኖት ኦል ካንሰርስ አር ላይፍ ትሪትኒንግ ናቸው። ፎር ኤግዛምፕል ቤዚክ ሴል ካርሲኒያ ሞስት ኮመን ኦፍ ኦል ስኪን ካንሰርስ ካን ፕሮዲስ ዲስፊግርመንት በት ኦልሞስት ኔቨር ሪዛልት ኢን ዲስ የሚሉት በቃ አሁን እነዚህ የመጀመሪያው አለ። የመጀመሪያው ኦልዞ ሞስት ኦፍ ዘ ካንሰር untreated cause disease ይሄኛው እዚህ ዘንድ የምናየው አለ። ይሄ ቶፒክ ሴንቴንስ ነው። ይህንን ምንድነው በኤግዛምፕል እየሰጠ እያብራራ ነው የመጀመሪያውን ማለት ነው። የመጀመሪያው ግልጽ ምክንያቱም ብዙ ሰው ደግሞ ይህን የማወቅ አያውቀውም። ስለዚህ ይህንን እያብራራ ነው በኤግዛምፕሎች በደንብ እያብራራ ስለሆነ ይህ እንደ አርጊውመንት እንወስደዋለን። in this passage ዘንድ ስንመጣ in this passage the given argument intended to prove the truth of not all cancer are life threatening የሚለው ሁሉም ካንሰሮች ገዳይ አይደሉም፣ ላይሆኑ ይችላሉ፣ አሰጊ ላይሆኑ ይችላሉ የሚለውን ፕሩቭ ለማድረግ ነው እዚህ ዘንድ የሚጥረው በማብራሪያ ኤግዛምፕል እየሰጠ ምናምን። those passages best interpreted as argument ነው። አርጊመንት ነው እንለዋለን። ለምን አሁን ኦርዞ ሞስት ፎርም ኦፍ ካንሰር እንግዲህ ምንም ቢሆን እንኳን ኢፍ አንትሪትድ ካን ኮዝ ዲዝ እንግዲህ አንትሪት ካላደረግናቸው አብዛኛዎች ምን ካንሰሮች ይገላሉ። ኖት ኦል ካንሰርስ አር ላይፍ ትሪትኒንግ ናቸው። ሁሉም ካንሰሮች ግን ገዳይ አይደሉም። ፎር ኤግዛምፕል አለ ለምሳሌ ቤዚክ ሴል ካርሲኖ ዘ ሞስት ኮመን ፎርም ኦፍ ስኪን the most form of skin cancer ነው can produce distinct fat but almost never result in this ሚል ይሄ ኤግዛምፕል ሰጥ እዚህ ዘንዳ ልክ እንድናምን ትክክል እንደሆነ ዘም ማብራሪያ እየሰጠን ነው ኤግዛምፕል እየሰጠን። ስለዚህ ይሄ እንደ አርጊመንት ልንወስደው እንችላለን ማለት ነው። so in deciding whether an argument should be interpreted argument determine whether the passage merely shows how something is done or what something means or whether it also purport to prove something። እንግዲህ ዘንዳ አንድን አርጊመንት ምንድነው አርጊመንት ለምን ለማለት ኢንተርፕሬት አን አርጊመንት እንድንለው must be determined whether the passage merely show how something is done or what something means whether it is also purport to prove something። የሆነ ነገር ፕሩቭ ማድረግ አለበት ወይም የሆነ ነገር ማመልከት አለበት። የሆነ ነገር እንደሚሰራ ምን ማለት ሾው ማድረግ አለበት ነው የሚለው
እዚህ ጋር in a bordered case it helps to note whether the claim being illustrated is one that practically everyone accepts or agree with it ማለት in a borderline case it helps to note whether the claim being illustrated is one practically everyone accepts or agree with if the passage is probably not an argument እንግዲህ ብዙ ሰውን የሚቀበለው አርጊመንት ትክክል ይሆናል አላን የምናውቀውን ነገር ፕሩቭ የሚያደርግ ከሆነ ይህ ምንድነው ፓሴጅ ላይሆን ይችላል አርጊመንት የመሆን እድሉ ያነሰ ነው ፕሮባብሊ ያነሰ ነው ግን ማናውቀውን ነገር as already noted in real life situation authors rarely attempt to prove what everyone already accepts እንግዲህ ኦልሬዲ አክሴፕት ያደረግነውን ነገር ከሆነ ምንድነው አርጊመንት አይሆንም ነው የሚለው የምናውቀውን ነገር ዝም ብሎ ፕሩቭ የሚያደርግልን ከሆነ የሚናገር የሚዘባጥር ከሆነ ዝም ብሎ የሚያስመሳስል ከሆነ ይህ ምንድነው አርጊመንት ልንለው አንችልም but if the claim being illustrated is one that many people do not accept እንግዲህ ብዙ ሰዎች ግን ማይቀበሉት ወይም have never thought about ማያስቡት ከሆነ then the passage may interpret as what argument ልንለው እንችላለን ብዙ ሰው ማያውቀው ሊሆን ይችላል አክሴፕት ማያደርገው እነዛን የሚያብራራ ከሆነ ሰዎች አክሴፕት ማያደርጉት ወይም ማያስቡት ማያውቁት ከሆነ the passage may be interpreted as what argument ግን ዘንድ አሁን እንደሚለው እዚህ ጋር in a borderline case it helps not whether እዚህ ጋር ተመልከቱ it helps the claim being illustrated is one that practically everyone accepts or agree with it እንግዲህ ከምናውቀው ነገር ከተስማማንበት ቀድመን ካወቅነው ነገር ጋር እሱን ዝም ብሎ የሚያብራራ ከሆነ it's probably ሊሆን ይችላል በርግጥ አርጊመንት ሊሆን ይችላል probably not argument ነው አርጊመንት ልንለው አንችልም it attempts to prove that what everyone already accepts ፕሩቭ ማድረግ የሚፈልገው ሁሉም ያውቀውን ነገር ነው እዚህ ዘንዳ ፕሩቭ ማድረግ የሚፈልገው ይሄ ደግሞ አርጊመንታቲቭ እንዳይሆን ያደርገዋል ወይም ኖት አርጊመንት እንዲሆን ያደርገዋል ግን ማናውቀውን ነገር ወይም ማንቀበለውን ወይም የማናውቀውን ነገር የማናስበውን ነገር ፕሩቭ ለማድረግ የሚጥር ከሆነ ግን ይህን አርጊመንት ልንለው እንችላለን ማለት ነው Those in reference to the first example we consider, most people are aware that elements and compounds can be expressed by formulas. እንግዲህ በዚህ ፎርሙላ እንደሚገለጽ ያውቃል ሁሉም ሰው for example practically everyone knows the water's H2O መሆኑን ብዙ ሰው ያውቃል የH2O ፎርሙላ H2O መሆኑን የዋተር ፎርሙላ የኦክሲጅን ፎርሙላ O2 እንደሆነ የሶዲየም ክሎራይድ NaCl እንደሆነ ብዙ ሰው ያውቃል ይህን ግን ለማብራራት ይጥራል but they not have ever considered whether some form of cancer are not life threatening ግን አሁን የሁለተኛውን ሌላኛው ኤግዛምፕል ስናይ ግን ካንሰር ስለ ካንሰር ግን ሁሉም ካንሰሮች ያው እንደማይገሉ የሚያውቅ ሰው የለም ወይም ሁሉም ካንሰሮች አስጊ እንደሆኑ ለህይወት አስፈሪ እንደሆኑ የሚያውቅ ሰው የለም ማለት ሁሉም ካንሰሮች አስጊ እንደሆኑ ነው የሚያውቅ ነበር ግን አንዳንድ ማያስጉ ካንሰሮችም እንዳሉ አብራራለን this is one the reasons for evaluating the first example as ምን አርጊመንት እንድንለው ያሰኛል ለዛ because ይሄው ብዙ ሰው እነዚህ ካንሰሮች አንዳንድ ካንሰሮች ማይገሉ ላይፍ ትሪትኒንግ ያልሆኑ ካንሰሮች እንዳሉ የሚያውቅ የለውማ ስለዚህ ያንን አብራራለን እንድናው አረጋለን ኤግዛምፕል ሰጠን ስለዚህ ያን አርጊመንት ልንለው ይችላል እዛ የመጀመሪያውን ግን አሁን ስለ H2O ምናምን የሚለው ግን የምናውቀውን ነገር ነው ጀስት እየጻፈ ያለ ስለዚህ ይህን እንደ አርጊመንት ልንወስደው አንችልም ነው የሚለው ሶ ኤክስፕላኔሽን የሚላቸው ደግሞ አሉ ኤክስፕላኔሽኖች one of the most important kinds of non-argument is explanation እንግዲህ አንደኛው ዋናው ኢምፖርታንት እንትኑ ነን ኤክስፕላኔሽን ነን አርጊመንት የሆኑ ምን ናቸው ኤክስፕላኔሽኖች ናቸው so an explanation is what expression that purport to shed light on some events or phenomena የሆነ ነገር shed light ለማድረግ ለማስመሳሰል
የሆነ ነገር ለማድረግ የሚፈልጉ ናቸው which is usually accepted as a matter of fact እንግዲህ የምናውቃቸው ናቸው እነዚህ as a matter of fact የምናውቃቸውን ነገሮች ነው ሼድ ላይት የሚያደርግልን የሚጠቅስልን ብሎ የሚዘረዝርልን ስለዚህ እነዚህ ኤክስፕላኔሽኖች it's attempt to clarify or describes such like why something is happen that why something is that what it is የሚለው ነገር በቃ የምናውቀውን ነገር ነው just clarify የሚያደርግልን እና ለምሳሌ ኤግዛምፕል እዚህ ጋር ስናይ cows digest grass while humans can't እንግዲህ ከብቶች ላሞች ምን ማለት ይችላሉ ግራስን ዳይጀስት ያደርጋሉ ከሰዎች በተለየ ሰዎች ግን አይችሉም those the digest system contains enzyme not found in humans አሁን ይሄ የሚታወቅ ነገር ነው ዝም ብሎ የሚጠቅስ so every explanation is composed of two distinct components እንግዲህ ዘንድ ኤክስፕላኔሽን እንደምናየው ይሄን ሁሉም ኤክስፕላኔሽኖች ከሁለት ዲስቲንክት ክፍሎች ወይም ኮምፖነንቶች እንደሚመሰረቱ ነው ኤክስፕላናንት እና ኤክስፕላናንደም ከምንላቸው ማለት ነው ኤክስፕላናንደም የምንላቸው the statement that describes the event or phenomena to be explained ነው ኤክስፕሌን የምናደርገው ወይም ዲስክራይብ የምናደርገው ነው and explain የምንላቸው the statement or group of statement that purport to prove to do the explaining እንዲህ ኤክስፕሌን ለማድረግ የሚጥሩት ናቸው እነዚህ ደግሞ ልክ እንደ ፕሪሚስ እንደምንለው ግን ኤክስፕላና እንደምንለው ደግሞ ልክ እንደ ኮንክሉዥን ያለ ነው ማለት ነው ኤክስፕላና የምንላቸው ልክ እንደ ፕሪሚስ they are the statements that purport to do the explain ለማድረግ የሚጥሩ ናቸው እዚህ ኤክስፕሌን ለማድረግ የሚጥሩ ናቸው but then explain ስናይ ደግሞ a statement that describes the event or phenomena to be explained ስለዚህ in the first example the explanandum is the statement cow digest grass while human cannot የሚለው ይሄ ምን ይባላል ምንድነው ይሄ explanandum እንለዋለን explanandum ልክ እንደ ኮንክሉዥን ያለ ነው በዚህ ኤክስፕላኔሽን ጊዜ ኤክስፕላናንደም ልክ እንደ ኮንክሉዥን ነው ኤክስፕላና የምንላቸው ደግሞ የሚያብራሩት ደግሞ እነማን ናቸው the cow's digestive system contain enzyme not found in animal የሚለው ደግሞ ኤክስፕላናን እንላቸዋለን የሚያብራሩት ማለት ነው ልክ ኤክስፕላን እንደሆነ የሚያብራሩት ወይም do the explaining የሚሰሩና ኤክስፕሌን የሚያደርጉት so እዚህ ዘንድ እንደምናየው እንግዲህ ኤክስፕላን እና አርጊመንት እና ኤክስፕላኔሽን አለ ልዩነታቸው ምንድነው የሚለውን ስናይ እዚህ ፕሪሚስ አለ እዚህ ደግሞ ኤክስፕላናን አለ ልክ እንደ ኤክስፕላናን ፕሪሚሶች ምን ያደርጋሉ ኤክስፕሌን ያደርጋሉ እዘንዳ ፕሪሚሶች ምን ናቸው አክሴፕትድ ፋክት ናቸው አክሴፕትድ የተቀባይነት ያላቸው ናቸው ከዛ ክሌም ቱ ፕሩቭ እነዚህ ለማብራራት ያብራራሉ ምን ይሰጣሉ ኮንክሉዥን ያሳጣሉ እዘንዳ ደግሞ ኤክስፕላናን አለ ከዛ ክሌም ቱ ሼድ ላይት ኦን የምናውቀውን ነገር ነው ምን የሚያብራሩ እዘንዳ ፕሩቭ ነው የሚያደርጉ እዘንዳ ደግሞ ማብራራት ነው የምናውቀውን ነገር ነው ያው የምናውቀው ሼድ ላይት ኦን የምናውቀውን ነገር ምን ይዘረዝራሉ ምናምን በቃ ኤክስፕሌን ያደርጋሉ የምናውቀውን ነገር ነው የሚታወቅን ነገር ስለዚህ ኤክስፕላኔሽን ይመጣል ማለት ነው እዚህ ጋር እዚህ ደግሞ ኮንክሉዥን አለ ማለት ነው ይሄ ነው ልዩነታቸው አሁን እዚህ ዘንዳ ልዩነታቸው ምንድነው ሞር ያው በርግጥ ፕሪሚስ ምንላቸው አሉ ልክ እዚህም ኤክስፕላን አሉ ልክ ያው እንደ ፕሪሚሶች ኤክስፕላናን ናቸው ኮንክሉዥን ደግሞ አለ ኤክስፕላናንደም ነው እዚህ ዘንዳ ሊኖር የሚገባው እና ፕሪሚሶች እዚህ ዘንድ ምን ናቸው አክሴፕትድ ፋክት ናቸው የተቀበልናቸው እውነት ናቸው እነዚህ ደግሞ እውነቶች ምን ኮንክሉዥን ላይ ለመድረስ ፕሩቭ ያደርጋሉ እዚህ ፕሩቭ ነው የሚደረገው እዚህ ደግሞ ኤክስፕላናኖች ደግሞ ምን ያደርጋሉ ክሌም ቱ ሼድ ላይት ኦን እዚህ ዘንዳ የምናውቀውን ነገር ነው ኤክስፕሌን የሚያደርጉልን የምናውቀውን ነገር ሼድ ላይት ኦን ያደርጋሉ ያስመሳስሉናል ከዛ ምን ይሰጣል ኤክስፕላኔሽን ይሰራሉ ኤክስፕሌን ያደርጉታል ዘንድ ስናይ ዘንድ አሁን ኤክስፕላኔሽኖች ደግሞ ናቸው አክሴፕትድ ፋክቶች ናቸው ስለዚህ ከየት ወደት ነው የሚለው ይሄኛው ወደዚህኛው ዳይሬክሽን ሄደ እንግዲህ ከአክሴፕትድ ፋክት ወደ ኮንክሉዥን ነው የምንደርስኛ በምን በአርጊመንት ጊዜ ማለት ነው በአርጊመንት ጊዜ ከኮንክሉዥን
ማለት ከአክሴፕት ፋክት ወይም ፕሪሚሶች ተይዘን ወደ ኮንክሉዥን ነው የምንሄደው። በዚህ ጊዜ ደግሞ ምን ከፕሪሚሶች አክሴፕትድ ፋክቶች አሉ። ከአክሴፕትድ ፋክቶች ወደ አክሴፕትድ ፋክት ነው የምንመጣው። ማለት ከማይታወቁ ነገሮች ወደ አክሴፕትድ ፋክት ነው የምንመጣው። ስለዚህ ተቃራኒ የኛው ፎርዋርድ ሲሆን ይሄ ፎርዋርድ ነው የምንሄደው፣ ይሄ ደግሞ ባክዋርድ ይሄዳል ማለት ነው። ወደ ኋላ ነው የሚሄደው። እዚህ ጋር አሁን እንደሚለን explanation are sometimes mistakes for arguments because they often contain the indicated words because yet the explanation are not arguments። እንግዲህ ብዙ ጊዜ ኤክስፕላኔሽኖች ናቸው። ኤክስፕላኔሽኖች ምን ይላሉ? ሚስቴክን ያደርጉልናል፣ ያስተሳስቱናል። ምን ይመስሉናል? አርጊመንት ይመስሉናል ነው የሚለው። ቢኮዝ ምን ይዘዋል? ኢንዲኬተር ወርድ ይይዛሉ። እነዚህ ቢኮዝ ምናምን የሚሉ ኢንዲኬተር ወርዶች ይኖራሉ። የት ኤክስፕላኔሽን አር ኖት አርጊመንት ናቸው። እነዚህ ኤክስፕላኔሽን የምንላቸው አርጊመንት አይደሉም። ለምን አርጊመንት አይደሉም ስንል ኤክስፕላኔሽን የምንላቸው ፐርፐዛቸው ምንድን ነው? ኤክስፕላናኖች ምንድን ናቸው? ሼድ ላይት ኦን ነው። በቃ የሆነ ማስመሳሰል የሆነ ባለው ነገር ላይ ነው የምናውቀውን ነገር ነው የሚገልጹልን። ሜክስ ሴንስ ኦፍ ኦር ሜክ ሴንስ ኦፍ ነው። ኤክስፕላን ደግሞ ኢቨንት ኦር ኖት ቱ ቢ ቱ ፕሩቭ ዛት ኢት ኦከር ነው። እንግዲህ ፕሩቭ ያልሆኑ ናቸው ኤክስፕላን ናቸው። ደግሞ ኢን አዘር ወርድ ዘ ፐርፐዝ ኦፍ ኤክስፕላን ምንላቸው ፐርፖዛቸው ኤክስፕላናች ሾው ዋይ ሰምቲንግ ኢዝ ዘ ኬዝ የሚለውን ነገር ለመግለጽ ነው፣ ለማሳየት ነው። ፕሩቭ ለማድረግ ሳይሆን ለማሳየት ነው፣ የምናውቀውን ነገር ነው። ዌሪያስ ኢን አርጊመንት፣ በአርጊመንት ግን ስንመጣ ዘ ፐርፐዝ ኦፍ ፕሪሚስ ምናቸው ዋና ፐርፐዛቸው ፕሪሚሶች ፕሩቭ ለማድረግ ነው። ኬዙን ፕሩቭ ለማድረግ ነው። እዚህ ዘንድ ግን ምንድን ነው? ኤክስፕላናሽን ደግሞ ሾው ለማድረግ ነው። ሾው ዋይ ሰምቲንግ ኢዝ ዘ ኬዝ የሚለው እዚህ ዘንድ ደግሞ ፕሩቭ ነው። እዚህ ዘንድ ደግሞ ፕሩቭ ለማድረግ ነው። ልዩነታቸው ማየት አለባቸው። እዚህ ዘንዳ ፕሩቭ ለማድረግ ነው የሚጥሩት፣ ፕሩቭ ነው ፕሪሚሶች። እዚህ ዘንድ ደግሞ ምንድን ነው? ሾው ነው የሚያደርጉት። ዛር ሾዊንግ ኤክስፕላናኖች ማለት ነው። እዚህ ደግሞ ፕሪሚሶች ግን የሚያደርጉት ምንድን ነው? ዛር ፕሩቪንግ። ሶ ዛት ዘ ፕሪሚስ ሪፈርስ ቱ ዘ አክሴፕትድ ፋክት ናቸው። ፕሪሚሶች ደግሞ ምን ናቸው? አክሴፕትድ ፋክት ናቸው። ኤንድ ዘ ኢንቴንድድ ቱ ፕሩቭ ሰምቲንግ ኢዝ ዘ ኬዝ ነው። ፕሩቭ ለማድረግ ነው ኢንቴንድድ አላማቸው ማለት ነው። ዌል ዘ ኮንክሉዥን ኢዝ ኒው አሰርሽን ፎሎድ ፍሮም ኦልሬዲ ናውን ፋክትስ ነው። እንግዲህ የምታወቅ ነገር ማግኘት ነው እዚህ ጋር በኮንክሉዥን በት ሞሮቨር ኢን ኤክስፕላኔሽን ደግሞ ዊ ፕሮሲድ ባክዋርድ ነው፣ ወደ ኋላ ነው የምንሄደው። ወደ ኋላ ነው የምንሄደው ማለት ነው። ቅድም እንዳሳያችሁ ዘ ኮዝ ኤን አርጊመንት ዊ ሙቭ ዋት ፕሪሚስ ቱ ዘ ኮንክሉዥን ነው። እንግዲህ በአርጊመንት ጊዜ ከፕሪሚስ ወደ ኮንክሉዥን እንሄዳለን። በዚህ ጊዜ ደግሞ በተቃራኒ ይሄዳሉ ማለት ነው። ሶ ኢን ዘ አበቭ ኤግዛምፕል ጊቨን ዘ ፋክት ዛት cows digest grass but humans cannot is readily apparent to everyone። እንግዲህ ሰዎች ይህ ምንድን ነው? አፓረንት ነው፣ የሚታወቅ ነገር ነው ዘንድ ኤክስፕሌን እንደማድረግ የሚሞክሩት ማለት ነው እነዚህ በኤክስፕላኔሽን። ሶ ዘ ስቴትመንት ዛት cows digest system contains enzyme not found in human is not intended to prove the cows digest grass but humans cannot የሚለውን ፕሩቭ ለማድረግ አይደለም፣ ሾው ለማድረግ ነው። ለምን እንደሆነ ይህ ኬዝ ሾው ለማድረግ ወይም ለማሳየት ነው። ዋና ዓላማው ሾው ለማድረግ ነው። ዛር ሾዊንግ ነው፣ ፕሩቭ ለማድረግ ሳይሆን ለምን ይህ ኬዝ እንደሆነ ፕሩቭ ለማድረግ ሳይሆን ሾው ለማድረግ ለማሳየት፣ ኬዙ እንደዛ ስለሆነ ነው የሚለው። ሶ ኤክስፕላኔሽን ምንላቸው ቢር ሰርቴን ሲሚላሪቲ ዊዝ አርጊመንት፣ ከአርጊመንት ጋር እንግዲህ የሆነ ሲሚላሪቲ ያላቸው። ዘ ራሽናል ሊንክ ቢትዊን ዘ ኤክስፕላንንድ ኤንድ ኤክስፕላናን ሜይ አት ታይም ሪዘምብልስ ዋት ዘ ኢንፈረንሻል ሊንክ ቢትዊን ዘ ፕሪሚስ ኤንድ ዘ ኮንክሉዥን። እንግዲህ ኢንፈረንሻል ሊንክ ማለት እዚህ ጋር የሚለው ምንድን ነው? እንግዲህ ዋና ማየት ያለብን ዲስቲንጉሽ ማድረግ ማለት አሁን እዚህ ዘንዳ ምን ይመስሉናል እነዚህ ራሽናል ሊንካቸው የኤክስፕላናንድም
እና ኤክስፕላናል ኢንፈረንሻል ክሌም ሊንክ ያላቸው ይመስላሉ እንደ ፕሪሚስ እና እንደ ኮንክሉዥን ኦፍ አርጊመንት ማለት ነው ሊመስሉን ይችላሉ። ዞስ ቱ ዲስቲንጉሽ explanation from argument ለመለየት ግን ምን እንጠቀማለን? ፈርስት identify the statement that is either explanandum or the conclusion explanandum ነው ወይስ conclusion ነው የሚለውን ነገር መለየት አለብን። ምክንያቱም because ከሚለው ወዲያ if the statement ዘንድ መለየት አለብን ነው የሚለው if this statement describes an accepted fact as a matter of fact ከሆነ accepted fact የሆነውን ነገር ተሆን ዲስክራይብ ለማድረግ የሚፈልጉት እነዚህ ምን ናቸው? the remaining statement purport to shed light on ነው ማለት ነው on this statement። ስለዚህ እነዚህ ምን ናቸው? ኤክስፕላኔሽን ናቸው ማለት እንችላለን። የሚታወቅን ነገር ከሆነ የሚዘባጥሩ shed light on የሚያደርጉልን እነዚህ ምን ናቸው? ኤክስፕላኔሽን ሊሆን ናቸው ማለት ነው። ስለዚህ ኤክስፕላንድሙና ኮንክሉዥን ማየት ነው ያለብን። ይህ ነገር ኤክስፕላኔሽን ነው ወይስ ኤክስፕላንድም ነው የሚለውን ነገር መለየት አለብን ማለት ነው በዚህ ጊዜ። ምክንያቱም ኤክስፕላንድም ከሆነ ምንድነው የሚያደርጉት? የሚታወቅ አክሴፕትድ የሆነ ፋክትን ነው በቃ ሼድ ላይት ኦን የሚያደርጉ የሆነ ሾው የሚያደርጉልን እንጂ ፕሩፍ አያደርጉ። this method usually work to distinguish argument from explanation እንዲህ አርጊመንትን ከኤክስፕላኔሽን ለመለየት ብዙ ጊዜ እንጠቀማለን ነው የሚለው። however some passage can be interpreted as both explanation and argument እንደ ኤክስፕላኔሽን እንደ አርጊመንትም የሚወሰዱበት ጊዜ እንዳለ ግን ማወቅ አለባቸው። ኤግዛምፕል እዚህ ጋር ስናይ women becomes intoxicated by drinking a small amount of alcohol than men እንግዲህ ሴቶች ከወንዶች በበለጠ ሞር አልኮል ሲጠጡ እንደሚሰክሩ ነው እዚህ የሚናገረው። and because men's metabolic part of the alcohol before it reaches the bloodstream ነው የሚለው። እንግዲህ ሜታቦሊዝም ፓርት the alcohol before it reaches the bloodstream ነው እንግዲህ ከብለድስትሪም ከበፊቱ whereas women's do not ነው። ስለዚህ እንደዚህ አይነት ልዩነት ስላለ ነው ሴቶች ቶሎ የሚሰክሩት ይላል ማለት ነው። the purpose of this passage could be to prove the first statement those who do not accept it as fact እንግዲህ እውነት ነው ብለን ለማናምኖች ምንድነው ፕሩቭ እያደረገልን ነው እውነታውን እየነገርን ነው። እና ደግሞ ሼድ ላይት ኦንም እያደረገ ነው እየዘረዘረም ነው the fact those do not accept on so alternate the passage could be what intended to prove the first statement to a person who accept it's true on blind faith or incomplete experience so simultaneous to shed light on these truths so those passage can be directly interpreted explanation እና argument እንለዋለን ማለት። አሁን እዚህ የሚለው ሴቶች ቶሎ ከወንዶች በበለጠ ይሰክራሉ። ምክንያቱም የወንዶች አልኮል ሲጠቀሙ ቶሎ ብለድ ስትሪማቸው ላይ ይገባል፣ የሴቶች ግን አይገባም ያለ ኤክስፕሌን ያደርግና ይሄኛውን አክሴፕት እውነት ነው ብለን ለማንቀበሎች ምን እያደረገልን ነው? ፕሩቭ እያደረገልን ነው። እውነት መሆኑ ለምናውቆች ደግሞ ምን እያደረገልን? ሼድ ላይት ኦን እያደረገልን ነው። በአንዴ ሁለቱም ማለት ነው። ሼድ ላይት ኦንም እያደረገልን ነው። ስለዚህ ይሄ ለምን እንደምንቆጥረው እንችላለን፣ እንደ ኤክስፕላኔሽንም ልንቆጥረው እንችላለን፣ ፕላስ ደግሞ እንደ አርጊመንት ልንቆጥረው እንችላለን ማለት ነው። ስለዚህ ኤክስፕላኔሽኖች የሚሆኑ እንግዲህ አርጊመንት የሚሆኑበት አጋጣሚ እንዳለ ማወቅ አለባቸው ማለት ነው። ምክንያቱም በቃ እዚህ ጋር ማወቅ አለባቸው ማለት ነው። እንግዲህ ኤክስፕላኔሽን ላይም እንዲሁ ደግሞ ኤክስፖዚታሪ ፓሴጅ ላይም አርጊመንት የሚሆኑበት አጋጣሚ አለ። ግን ይህ የሚሆነው ምን ላይ ነው? የምናውቀውን ነገር ከሆነ ብዙ ጊዜ ለመግለጽ ዝም ብለው የምናውቀውን ነገር የሚታወቅ ማንኛውም ሰው የሚያውቀውን ነገር ከሆነ ዝም ብለው የሚዘባጥሩት ወይም ሼድ ላይት ኦን የሚያደርጉ ወይም ሾው የሚያደርጉ የሚገልጹት የሚያሳዩት እነዚህ ምንድን ነው? ምን አርጊመንታት እንላቸዋለን። ግን ሜቢ የማይታወቁ ከሆኑ እነዛ ነገሮች ብዙ ጊዜ ሰው የማያውቃቸው ከሆነ እውነት ናቸውን ብሎ የማያምን ከሆነ እነዛን ኤክስፕሌን የሚያደርግ ከሆነ ሼድ ላይት ኦንም እያደረጉ ነው፣ በተመሳሳይ ሰዓት ኤክስፕሌንም እያደረጉ ነው ወይም ፕሩቭ እያደረጉ ነው። ስለዚህ እነዚህ እንደ ሁለቱም ሊቆጠሩ የሚችሉበት ሰዓት እንዳለ ማወቅ አለባቸው። ሶ perhaps the greatest problem confronting the effort to distinguish an explanation from the argument lies in determining whether something is accepted matter of fact
አሁን ያልኋችሁ ነው የሚለው accepted matter of fact መሆኑን ማወቅ ነው ዲተርማይን ማድረግ ነው you have to determine whether something an accepted fact ነው አይደለም የሚለውን ነገር obviously what is accepted by one person may not be accepted by another person እንግዲህ ያው አንዳንዴ ደግሞ ሁሉም ሰው ደግሞ እነዛን ነገሮች ይቀበላቸው ማለት ሳይሆን በአብዛኛው ጊዜ the effort often involves determining whether a person or a group of people the passage is direct to the intended audience ነው so sometimes source of passage text ሊሆን ይችላል newspaper ሊሆን ይችላል technical journal ሊሆን ይችላል will decide the issue ነው but when the passage is talked totally out of the context ascertaining the source may prove impossible ምንም ነገር prove ማያደርግ ከሆነ in those circumstances the only possible answer may be what to say the argument እንለዋለን then such and such is the conclusion such and such are premise እንላለን ማለት ነው እንግዲህ ማናውቀውን ነገር አዲስን ነገር የሆነ አዲስ circumstances ከሆነ የሚያሳውቀን ወይም ሁሉም ሰው ሊያምንበት ያልቻለው የሚያሳይ ከሆነ ብዙ ጊዜ ፓሴጅ ነው ብለን ነው ማለት አርጊመንቱን ነው ፓሴጁ አርጊመንት ነው ብለን ነው ምናምነው ነው የሚለው እንዲህ ደግሞ በቀጣይ ቪዲዮ በቃ ስለ ኮንዲሽናል ስቴትመንት የምናየው ይሆናል እና ይህን ቻናል ደግሞ ፕሊዝ ሰብስክራይብ ሼር ላይክ በማድረግ እንግዲህ ሰፖርት እንድታደርጉ ስል በአክብሮት ጠይቃለሁ